ቤተሰብ ዛሬ አንድ ፍርድ እንድትፈርዱ ነው የመጣሁት። አሁን ምን አድርጌ ነው እኔ ስትራክ የሚላክብኝ? ስትራክ ተልኮብኝ ቻናሌ እንዳይሰራ እንዲዘጋ ማድረግ ምን ይጠቅማል? አሁን እኔ ምን አጥፍቼ ነው ቤተሰብ? እስኪ አሁን እኔ በምሰራቸው ቪዲዮዎች ያጠፋሁት ነገር ካለ ኮመንት ላይ ጻፉልኝ። እኔ እናንተን ለማዝናናት፣ እናንተን ለማስደሰት የማዳም ቅመሞች በተለይ በስራ የተጨናነቃችሁ የኔን ቪዲዮ ስታዩ ፈታ እንድትሉ ብዬ ነው እንጂ እኔ ለገንዘብም ብዬ አይደለም፣ ለምንም ብዬ አይደለም። ግን እኔ ክፉ እንደሰራው፣ ፖለቲካ እንደሰራው፣ ህዝብና ህዝብ እንዳጋጨው ተደርጎ ስትራክ መላኩ ምንድን ነው? እኔ አብርሽንስ ምንድን ነው ያደረግኩት እንዴ? ሩታን አፈቀርኩ እንጂ እኮ አልቀማሁትም። እሱ ቅፍ ውስጥ ነው ያለችው። ምን አደረግኩኝ እንዴ? አፈቀርኩ ብሎ ድምፅ የሆነ ውስጥ ላይ ያለውን ህመም ማውጣት ስትራክ ያስልካል? ያስልካል? ቤተሰብ እስኪ ፍረዱኝ። እስኪ ያስልካል? ለማንኛውም ዛሬ ስለ ስትራኩ ስለየው እንግዲህ ከአንድ ወር በላይ ማለት ነው ታግጄ አንድ ወር በላይ ጠፍቻለሁ። ምናልባት ያልናፈቃችሁኝ ሰዎች ካላችሁ ሳምንት ብቻ የጠፋው ሊመስላችሁ ይችላል እንጂ እኔ አንድ ወር በላይ ጠፍቻለሁ እና እንዴት እንደጠፋው ማን ስትራክ እንደላከብኝ በደንብ አብራርቼ ነግራችኋለሁ። ውድ የኤፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? በጣም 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 ናፍቃችሁኛል። እግዚአብሔርን በጣም ናፍቃችሁኛል። ማርያምን በጣም ነው የናፈቃችሁኝ። ምን ልበላችሁ? በቃ አሁን ለቆልኝ ይሆን? አሁን ተስተካክሎልኝ ይሆን እያልኩ እስከፍቼ ሳየው ምንም አልተለቀቀልኝም። በጣም በጣም ከባድ ነበር ያሳለፍኩት። በተለይ እናንተን የመሰላችሁ ቤተሰቦች አፍርቼ ከእናንተ በየሁለት ቀኑ በየቀኑ መጥፋት ለእኔ በጣም ከብዶኝ ነበር ቤተሰብ በጣም። አሁን እግዚአብሔር ይመስገን እናንተን በያላችሁበት ሆናችሁ ጸሎት ስላረጋችሁልኝ ያው አሁን ይህን ቪዲዮ አፕሎድ ማድረገው ምጭ ነው ይመስለኛል። እንግዲህ ከተጫነ በኋላ ነው የምናወራው። አሁን እያወራው ነው፣ እየቀረጽኩ ነው። ግን ከሰራና ከእናንተ ከደረሰ እግዚአብሔር ይመስገን። በእውነት በጣም ደብሮ የነበር ሰሞኑን እንግዲህ ስትራኩን ማን እንደላከብኝ ታውቃላችሁ። ስለምታውቁ ብዙ ስለሱ በእርግጥ አወራችኋለሁ። ግን በጣም በጣም አሞኝ ነው የሰነበተው። እግዚአብሔርን ከፍቶኝ ነው የሰነበተው። ብዙዎቻችሁ ምን ሆነ ነው ምናምን ብላችሁም አልጻፋችሁም። ለምን እንደሆነ አይገባኝም። በተለይ የማዳም ቅመሞች ለምንድን ነው እናንተ ግን ስጠፋ ማትፈልጉኝ? እንዴት ድምፅ ማትሆኑኝ? ስትራክ ሲላክብኝ ቻናሌ ሲከሰስ ለምንድን ነው እናንተ ሰብስክራይብ እያረጋችሁ ላይክ እያረጋችሁ ያንን ክስ ለምን አታሰርዙልኝም? እኔ ለእናንተ ክፉ ነኝ? የማዳም ቅመሞች እኔ እናንተ ባለቤት በጣም ቆንጆ ሰው ነኝ። ማዝናናት ነው ስራዬ፣ ማሳቅ ነው ስራዬ። እንዴ ምን ሆናችሁ? የማዳም ቅመሞች ሁልሽም ሁልሽም ባል ያለሽም የሌለሽም የኔ ሚስት ነሽ ብዬ የለ እንዴ? ለማንኛውም ውድ የፊሾ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ፣ ነግራችኋለሁ። እንግዲህ ሰሞኑን ቻናል የታግዶ ነበረ። የታገደበትን ምክንያት ደግሞ ነግራችኋለሁ እና ትንሽ ደብሮ ነበር። አሁን መጥቻለሁ፣ ኢንቻ መጥቻለሁ ብያለሁ። ለማንኛውም ቻናሌ አሁንም አደጋ ላይ ስለሆነ እባካችሁ ውድ ኤፊሾ ቤተሰቦች የምትወዱኝ ቪዲዮ የሚያዝናናችሁ ሰዎች በሙሉ ይህን ቪዲዮ ላይክ አድርጉ፣ እንደገና ደግሞ ሰብስክራይብ አድርጉ። ሰብስክራይብ ራሱ በየቀኑ ሲጨምር ክሱ ይቀንሳል። ገብቷችኋል? እና እስኪ ድምፅ ሁኑኝ። ይህን ቪዲዮ ሰብስክራይብ በማድረግና እንዲሁ እያያችሁ ሰብስክራይብ በማድረግና ላይክ በማድረግ ሼር በማድረግ ተባበሩኝ። እንግዲህ ውድ የፊሾ ቤተሰቦች ሰሞኑን ባለፈው ያው ብዙ ነገር አለ፣ ብዙ ወሬ አልፎኛል። ስለ እነ ሩታና ስለ እነ አብርሽ ብዙ ወሬ አልፎኛል። ስለ ሜላትና ስለ ሩታ እህት ማለት ነው አልፎኛል። እንደው ብዙ ጮማ ጮማ የሆኑ ወሬዎች አልፈውኛል። ግን ይለፉኝ፣ ለበጎ ነው። ግን ዛሬ ስለ ስትራኩ ስለ ተከሰስኩት ነው ማወራችሁና ውድ የፊሾ ቤተሰቦች ብዙዎቻችሁ አሁን የምታስቡት አብርሽ የሩታው ባለቤት የኔ ሚስት ባለቤት ማለት ነው እሱ ስትራክ ልኮ አዘጋበት ብላችሁ የምታስቡ ሰዎች ትኖራላችሁ አይደል? አላችሁ? እስኪ እጅ ወደ ላይ እጅ ወደ ላይ። ኦኬ፣ ብዙ ሰው እጃችሁን አወጣችኋል። ኦኬ፣
እንግዲህ እኔ እስከማውቀው ድረስ አብርሽ እውነቴን ነው አብርሽ ስትራክ የሚልክ አይመስለኝም። እውነቴን ነው ለእኔ ስትራክ አላከብኝም። አብርሽ የላከብኝን ሰው ነግራችኋለሁ። አብርሽ ስትራክ የሚልክ ሰው አይደለም። እውነቴን ነው። እውነት ማውራት በጣም ጥሩ ነው። በእርግጥ እኔ ይህን ስናገር እየነደደኝ ነው። ለምን ሚስቴን ቀምቶኛል። በቃ ተውት፣ እሱን ተውት። እና ጥሩ ጎኑ ግን አብርሽ በጣም ብዙ ቪዲዮ ሰርቼበታለሁ። ሚስቱን ልቀማው ብዙ ብዙ ተገልግያለሁ። ብዙ ሰላም ብዙ አለቃቅሼበታለሁ። ግን አብርሽ ስትራክ ይልካል ብዬ አላስብም። እንደውም ባለፈው አሚ አበሻዊት ስትራክ ላከብኝ ብላ ቪዲዮ ሰርታ እንደውም እኔ ልኮባት ይሆናል ብዬ እምቡር እምቡር ብያለሁ። እና እሱን እኔ እሷ መረጃ እስካላቀረበች ድረስ 100% እርግጠኛ አይደለሁም ብያችሁ ነበር። በእኔ ቻናል ላይ አላከም፣ ብዙ እህቶቻችን ላይ ብዙ የማዳን ቁሞች ላይ ልኳል ተብሏል። እንግዲህ ያስገባችሁት ሙዚቃ ወይም የሆነ ማጀቢያ ሙዚቃ እሱ ልኮባችሁ ሊሆን ይችላል እንጂ አብርሽ በጣም ምርጥ ሰው ነው። በጣም የሶሻል ሚዲያ ሰው ነው። እውነቴን ነው የምነግራችሁ። እሱን ዝቅ ለማድረግ ብዙ ሰው ቪዲዮ ሰርቷል። እሱን ከፍ ለማድረግም ሰርቷል። የእሱን ሚስት ለመቀማትም ሰርተናል። ብዙ ነገር ሰርተናል። አብርሽ አይልክም፣ አላከብኝም። እግዚአብሔር ይስጠው። በእውነት ነው የምላችሁ። እሱ ሚስቴን ከመቀማት ውጪ ሌላ ምንም ችግር አላደረሰብኝም። ማን ነው የላከብ ታዲያ? ማን ነው አግዶ የሰነበተው ካላችሁ ሆኝ ባለፈው መንሱር ጀማል ስሙን ጠራሁት። ኖ አልጠራም፣ ተው ብቻ ትቻለሁ። በቃ በሱ ነው የተላከብኝ። አሁን በጠራሁላችሁ በሱ በሚስቱና በሱ ጉዳይ በተፈጠረው ነገር እንደውም እሱን አጅቤ እሱን ጥሩ ነገር አድርጌ የገጠመውን ነገር ጥሩ አድርጌ ቪዲዮ ሰርች ነበረ። በሱ ቪዲዮ ላይ እኔ ሚስቲቱ ትላክብኝ የሱ ትንሽ ፌመስ ስለሆነ የሱ አንዳንዴ አውቶማቲካሊ የሚልኩ እንትኖች አሉ። ፎቶቸው ሲሰቀል ብቻ ይልካሉ፣ ዝም ብሎ ይልካል። ዩቲዩብ እንትን ነው፣ ጎግል ነው የሚልክባችሁ፣ ዩቲዩብ ነው የሚልክባችሁ። እና እንደዛ ሆኖ ይሁን አላቅም፣ በሱ አንድ ስትራክ ተላከብኝ። ከዛ ደግሞ ባለፈው እንቅልፍ ማልተኛ ምናም እያልኩ በውስጥ ማስገባው ቪዲዮ አልነበረም ከሩታየን አፍቅሬ እያለቃቀስኩኝ፣ በሱ ደግሞ ብዙ ኮፒራይቶች መጡብኝ። እነዚህ ተደማምረው ነው ቻናሌን ለሳምንት በላይ ያገዱት። እንዲያውም ለሁለት ሳምንት ነበር ያገዱት። ግን ሪፖርት እንትን አድርጌ ተጻጽፌ እባካችሁ ልቀቁልኝ፣ እኔ ሩታን አፈቀርኩ እንጂ ልቀማ አላልኩም። እኔ በተለይ የማዳም ቅመሞች እኔን አተው እህል መብላት አይችሉም፣ ያማቸዋል። ምክንያቱም እኔ የማዳም ቅመሞች ባለቤት ነኝ አልኩት፣ ለዩቲዩብ ማለት ነው። ከዛ ምን አለ ዩቲዩብ፣ በቃ አስተያየት አድርገንልሃል፣ ሁለት ሳምንት የነበረው ወደ ሳምንት አድርገንልሃል። ለወደፊቱ ግን እንደዚህ አይነት ቅጣት እንዳይኖርብህ ቤተሰቦችህን ሰብስክራይብ አርጉኝና ላይክ አርጉኝ ብለህ ድምፅ እንዲሆኑ አድርጋቸው ብሎኛል። ይኸው ነግሬያችኋለሁ፣ አድርጉ ለማለት ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። አዳዲስ ወሬዎች ይኖራሉ፣ በእነሱ ዙሪያ እመጣለሁ። ግን መሮኛል፣ እዚህ በኋላ እኔ በራሴ ስራ መምጣት ነው የፈለግኩት። እስኪ አበረታቱኝ፣ ኮመንት ጻፉልኝ፣ እንኳን ደህና መጣህ በሉኝ። ትንሽ ተነክቶብኛል፣ ይሄ በጣም አሞኝ ነበር። እንኳን ደህና መጣህ የእኔ ፍቅር በሉኝ። በተለይ ማዳም ቅመሞች የእኔ ፍቅር እንኳን ደህና መጣህ በሉኝ። እንደዛ ብትዱኝ ደስ ይለኛል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። ባባይ